አሳቦች በሚንሸራሸሩበት ሁሉ የሚነሳ ነው የሴቶች ፖለቲካዊ ተሳትፎና ወክልና ማነስ ጉዳይ። በአገራችን የፖለቲካ ታሪክ በአመዛኙ ወንዶች ቀድሞ መነሳታቸው በውሳኔ ሰጪነት ቦታ ላይ አለመገኘታቸውም በማሳያነት የሚቀርብ ነው። በቀጣዩ ስድስተኛው ሀገር አቀፍ ምርጫ ተሳትፎና ወክልናቸውን ከፍ ማድረግ በሚቻልበት ሁኔታ ነው የሴቶች ህፃናትና ወጣቶች ሚኒስቴር ከፖለቲካ ፓርቲዎች ተወካዮች ጋር የተወያየው። ውይይቱን በንግግር የከፈቱት ሚኒስትር ዴኤታዋ ሙና አህመድ ፓርቲዎች ሴቶችን ወደ አመራርነት ለማምጣት የሚያደርጉት ጥረት ወሳኝ መሆኑን አስመረውበታል። የፖለቲካ ፓርቲዎች አባላትና ደጋፊዎች ምናልባት የቁጥር ልዩነት ካልሆነ በስተቀር ሴቶችና ወንዶች ናቸው። ጥያቄው ግን ለአባሎቻችን የምንሰጠው ድል ፍትሃዊነትና በእኩልነት መርህ ላይ መንጠልጠሉ ነው። በመድረኩ የተገኛችሁ የተከበራችሁ የፖለቲካ ፓርቲዎች ለአባሎቻችሁና ለደጋፊዎቻችሁ የምትሰጡት ድል በምን መነጽር ይሆን? በመጪው ሀገራዊ ምርጫ ወቅት ምን ያህል ሴቶችና ወንዶችን በእጩነት ልታቀርቡ አስባችኋል የሚሉ ጥያቄዎች እጅግ ወሳኝ ናቸው። በዚሁ መድረክ የሴቶች የውሳኔ ሰጭነትና ወክልና አጠቃላይ ሀገራዊ ሁኔታን የተመለከተ ጥናት ቀርቧል። በጥናቱም በፌዴራል ምክር ቤቶች 39 በመቶ፣ በክልል ምክር ቤቶች 40 በመቶ ሴቶች ተሳትፎ እንዳላቸው ተቀምጧል። በካቢኔ ደረጃ በፌዴራል 50 በመቶ ሲሆን በክልሎችና ከዚያ በታች ባለው መዋቅር ግን ከዚያ በታች መሆኑ ተቀምጧል። ቁጥሩ ይህንን ያሳይ እንጂ የኃላፊነት ደረጃው ከፍ እያለ በመጣ ቁጥር የሴቶች ተሳትፎና ወክልና እያነሰ መምጣቱም በግልጽ ጥናቱ ማሳየቱ ተነስቷል። በጥናቱ እንደተቀመጠው ሁሉ መዋቅራዊ ኢኮኖሚያዊና ምቹ ያልሆኑ የፖለቲካ አውድ ብሎም የተበላሸ የፖለቲካ ባህል ለተሳትፎ ማነስ ምክንያት መሆናቸውን የውይይቱ ተሳታፊ ፓርቲ ተወካዮች አንስተዋል። ዲስከሬጅ የሆኑበት እኔ በተለይ ከ97 በኋላ የነበረው ሲቹዌሽን ኢት ዋዝ ሶ ዲስጋስቲንግ እና ሴቶቹን በጣም ወደኋላ የመለሰብን እንዳይሳተፉ ያደረገ ትንሹ የነበረውንም እንትን የከለከለ ነው። የእኛም ድክመት አለ። አምኖት ኤክስተርናላይዚንግ እኛም ውስጥ ሆነ ብለን ሴቶችን ቅድም መድኃኒት ውትወታ ነው ያለችው። አዎ፣ ውትወታውን በደንብ አልሰራንም። መስራት አለብን፣ መስራት ይኖርብናል። መደብ አይሰጣቸውም፣ ይገለላሉ። ይህን ሁሉ ፈርተው ከፖለቲካ መሄደር፣ ከፖለቲካ አስተሳሰብ፣ ከፖለቲካ አባልነት አይሳተፉም። እንዲህ አይነቱ አእምሯቸውን ሀሳባቸውን የሚገል የፖለቲካ ሲስተም ነበረ ባለፈው ጊዜ። አሁንም አልተለቀ። በእነዚህ ጉዳዮች ላይ ነው መስራት የሚገባው። በሀገራዊ የዳሳ ጥናቱ እንደተቀመጠው የፖለቲካ ፓርቲዎች መስራች አባላት በሁሉም ፓርቲዎች ከ20 በመቶ የበለጡ አይደሉም። ጉዳዩ ወደ አመራርነት ከፍ ሲል ደግሞ በምርጫ ቦርድ የስርዓተ ጾታ ኦዲት መሰረት በስራ አስፈጻሚና ማዕከላዊ ኮሚቴ ውሳኔ ሰጭነት የኃላፊነት ቦታዎች ቁጥራቸው እጅጉን ያነሰ ነው። ለዚህ ምክንያቱ ምን ይሆን? ለተሳታፊ ሴት ፖለቲከኞች ያነሳነው ጥያቄ ነው። ያሳለፍነው የፖለቲካ ታሪክ ይመስለኛል አሁን ሴቶችን አሁን ባለው ቁጥር ዝቅ ብሎ እንድናይ ያደረገው፣ ከቁጥሩም በላይ ደግሞ ፖዚሽን ላይ እንዳይመጡ ያደረጋቸው፣ ፊት ለፊት እንዳይታዩ ያደረጋቸው ያሳለፍናቸው የፖለቲካ ታሪኮች ናቸው ብዬ አስባለሁ። ከዛም ባለፈ ደግሞ ማህበረሰቡ ሴት ልጅ ወደ ፖለቲካ የምትገባ ሴት የሚሰጣት ስም አለ። በጣም ስራ የፈታች የምትሰራው ያጣች ነገረኛ የሆነች ተናጋሪ የሆነች ሴት ነች ወደ ፖለቲካ የምትገባው የሚባል ማህበረሰቡ ላይ ያለ መጥፎ አመለካከት አለ። እሱም መቅረፍ አልቻልንም። እሱም ነው የራሷ የሴቷ ለራሷ ያላት ግምት አለ እና የኢኮኖሚ ድክመታም አለ። ምክንያቱም በኢኮኖሚ ጠንካራ የሆነ ማህበረሰብ ነው ፖለቲካ የሚሳተፈው እና የዛ ችግር ተደምሮ የሴቶች ተሳትፎ በተለይም ወደ አመራርነት ካሰብን በጣም ዝቅተኛ ነው። ኃይል የተቀላቀለበትና የመጠላለፍ የፖለቲካ ባህል ሴቶችን ዛሬም በቤታቸው እንዲቆዩ ምክንያት ስለመሆኑ በስፋት የተነሳ ሀሳብ ነው በዚሁ መድረክ። ይህንን ሁኔታ ከመሰረቱ የመቀየሩ ስራ ሂደት ቢሆንም ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው ፓርቲዎች በተቻላቸው አቅም ተሳትፏቸውን ለማሳደግ እንደሚሰሩ እየሰሩም እንዳሉ ገልጸዋል። ሴንትራል ኮሚቴ የሚባለው ወይም በእኛ ብሔራዊ ስራ አስፈጻሚ ነው የምንለው፣ በብሔራዊ ስራ አስፈጻሚ ውስጥ ከስድስት ያላነሱ ሴቶች አለን። ጂስ ውሳኔ መስጠት የምንችል ሴቶች አለን። እኩል ከመሪው እኩል ቮት ያለን ስድስት ሴቶች አለን ማለት ነው። ሶ በዚህ እንጀምራለን እንደ ኢዜማ። ከዛ ደግሞ የወረ አደረጃጀታችን ወረዳ ላይ ስለሆነ በየወረዳው ሴት በኢዜማ ስትራክቸር በየወረዳው አንዳንድ ሴት ትወከላለች ማለት ነው። ውክልና አላት። ፖለቲካ የመጨረሻው እንትን ውክልና ነው። ሴት ልጅ መወከል አለባት ብለን እናምናለን። ሶ በየወረዳው ባሉ ስትራክቸሮቻችን ሴት ልጅ ትወከላለች። ስለዚህ በፓርቲያችን ይሄን እንሰራለን። ወደ በምርጫው እንትን ስናይ ኢዜማ በሚወዳደርባቸው ወረዳዎች በሙሉ ሁለት ሁለት ሴት
የግድ በየወረደው ሚኒመም ሁለት ሁለት ሴት ማሟላት መቻል አለባቸው ብለን እየሰራን ነው። እሱን ያረጋግን ነው 30% ፕላን አድርገን እየተንቀሳቀስን ነው። ተሳትፎ አባላት ምናምን አይደለም እጩ አባላት አመራሮችን 30% ተደራሽ ምን ሆነውን ማለት ነው። ከቻል ከዛ በላይ ለመሄድና ከፍተኛ እንቅስቃሴ ነው ያለው አመራሮችን ወደ ላይ የማምጣት አባላት አይደለም አባላት ብዙ አባላቶች አሉ። አመራር አሁን ችግሩ ያመራር ችግር ነው። አመራሮችን ወደ ላይ እናመጣለን ብለን በሰፊው እየሰራን ያለንበት ሁኔታ ነው ያለው። ምርጫው ሲደርስ ደግሞ እጩ አባላታችን ስናቀርብ የሚታይ ነገር ይሆናል። የከፍተኛ ትምህርት ተቋማት ማህበራዊ አንቂዎች የሲቪክ ማህበራትና መገናኛ ብዙሃን ከፖለቲካ ፓርቲዎች ባሻገር ተሳትፎና ውክልናቸውን ለማረጋገጥ ጠንክሮ የመስራት ኃላፊነት ያለባቸው አካላት ተብለው የተቀመጡ ናቸው። የማህበረሰቡ ግማሽ አካል ሴቶችን የረሳ ፖለቲካ ግቡም ፍላጎቱም አግላይ እንደሚሆን በዚሁ መድረክ ጎልቶ ተነስተዋል።